አማኝ ሃይማኖተኛ የአብሮ መኖር እሴት ያለን አንድነታችንን የምንጠብቅ ዋናው ደግሞ ሰው አክባሪ የሆነን እኛ ኢትዮጵያውያን ብለን ለራሳችን የምንሰጣቸውን መግለጫዎች ቆም ብለን ማየት እውነት እንደምንለው ነን ወይ ብለን ልንጠይቅ ይገባል ዛሬ ላይ። ምክንያቱም እንደምንለው ሆነን ያልተገኘንባቸው አጋጣሚዎች በስተዋል። እንደ ግለሰብ ከክብር የሚያጎድል ተግባር ላይ መሳተፍ ነገን ያላሰበ ዘለፋና እውቀት የሌለበት መዳፈር ተለምዷል። ድምሩ እንደ ሀገር ነበረን ከመነለው እሴት ከፍተኛ የስነ ምግባር መዛነፍ ገጥሞናል። መንሰው ብዙ ነው። ጎጠኝነት ነው ወይ ፈረንጆች ፓሮኪያሊዝም ይሉታል። በመንደር መታጠር በአንድ መንደር በአንድ አካባቢ ብቻ ታጥሮ የሀገርን ጉዳይ መርሳት፣ የሌሎችን ችግር እንደ ችግር ያለ መቁጠር፣ ከራስ ጋር ብቻ በራስ ጉዳዮች ብቻ ተወጥሮ መቆየት አንዱ ችግር ነው ብዬ ነው ማስበው። ሁለተኛው የጥቅም ትስስሮች ወይም ኔትወርኮች፣ አንዱ አንዱን ለመጥቀም፣ አንዱ አንዱን ለመከለል፣ ከህግ ጥላ ስር እንዲያመልጥ ለማድረግ፣ እነዚህ ጉዳዮች እንግዲህ ሌላው በሀገራችን እየታዩ ላይ ያሉ ችግሮች መንስኤ ናቸው ብዬ ነው ማስበው። ሶስተኛው መጠላለፍ፣ አንዱ አንዱን ለመጣል የሚደረጉ ጥረቶች፣ ያለ መደጋገፍ፣ የሀገርን ጉዳይ ችላ ማለት፣ የግለሰብና የኔትወርክን ጥቅም ማስቀደም፣ እነዚህ እንደ ችግር የሚጠቀሱ ሲሆን የነዚህ ሁሉ ችግር አባት ደግሞ የብሔርተኝነትና በብሔርተኝነት ዙሪያ ያሉ አዙሪቶች ናቸው። የአዙሪቱን መነሻ ለመያዝ ጥቂት 10 ዓመታትን ብቻ ነው ወደ ኋላ መሄድ የሚጠበቅብን። በዚህ ምክንያት ኢትዮጵያዊነት እንዳያብብ የበዳይ ተበዳይ ታሪክ እንዲፈበረክና እንዲሰነድ፣ በወንድማማቾች መካከል መቃቀር እንዲሆን፣ መተማመን እንዲሰለብ፣ እልፍ ብሎም ግጭት እንዲቀሰቀስ ጊዜ፣ ገንዘብ፣ ጉልበት ኢንቨስት ተደርጓል። እናም ተሳክቷል። ማህበራዊ ማሳያ ብሔር የአጥፊዎች መሸሸጊያ፣ አጥፊዎችም ቀድሞ ጥፋት ከመፈጸማቸው በፊት በብሔር ጫንቃ ላይ መንጠልጠል፣ ብሔራቸውን ከፊት ማስቀደም፣ የሆነ ችግር ሲከሰት ለዛ ችግር የብሔር ተጠቂነትን ከፊት በማስቀደም አላርለም ከችግር ለመውጣት ጥረት ሲያደርጉ ይታያል። ይሄም ተሳክቷላቸዋል ማለት እንችላለን። ሌላው በህብረተሰቡ ዘንድ ያለ የተሳሳተ ትርክት ነው። ብሔሬ እየተጨቆነ ነው ያለው፣ በመንግስት ጭቆና ስር ነው ያለው፣ ስለዚህ ብሔሬን ፕሮቴክት ላድርግ፣ አለርት ሆኜ ልጠብቅ የሚል ማህበረሰብ ተፈጥሯል። ኦኬ። ስለዚህ የሆነ ሰው የሆነ ጥፋት አድርጎ በህግ ጥላ ስር ሲውል የሰውየው ጥፋትና የሰውየው ጉዳይ ሳይሆን በዋናነት በብሔሬ ምክንያት ጥቃት እየደረሰብኝ ነው የሚል ፎልስ ኮንሺየስነስ፣ የውሸት ንቃተ ህሊና እንዲፈጠር ሆኗል ማለት ነው። ስለዚህ በዚህ ምክንያት ማህበረሰባችን ከሰውነት ይልቅ ሜሪት ቤዝድ የሆነ ውሳኔ ከመወሰን ይልቅ ብሔርተኝነትን ከፊት አስቀድሞ እንዲንቀሳቀስ ሆኗል ማለት ነው። የገባንበት ፈተና በቀላሉ የሚወጣበት እንዳልሆነ ማወቅ የመፍትሄው ጅማሮ ነው። አነሰም በዛም ለችግራችን መባባስ እኔም ድርሻ ነበረኝ ብሎ ራስን ማየት፣ ጎባጣውን ለማቃናት፣ ያፈነገጠውን ለማድረግ የሀገር ሽማግሌዎች ከመንደራቸው፣ የእምነት ተቋማት ከተከታዮቻቸው ካልጀመሩ መንገዱ ይበልጥ ረጅም ነው። በአካባቢ በማህበረሰቡ በተለምዶ የዳበሩ በረጅም ጊዜ ጥናትና ሙከራ የመጡ የሀገር በቀል እውቀቶችን ወደ መንግስት ስርዓት በማስገባት ለመሻገሪያነት ግብዓት ማድረግ በምሁራን ይመከራል። የሀገር ገዥም ይህንን አምኗል። የትኛውን የሀገር በቀል እውቀት የሚለውን መለየት ግን የሚዘነጋ አይደለም። ሁሉም የሀገር በቀል እውቀቶች መፍትሄ አላቸው ያላቸውና ጠቃሚ ናቸው ብሎ ማሰብ ትክክል አይደለም። ስለዚህ ምን ያስፈልጋል? የሀገር በቀል እውቀቶችን መለየት ያስፈልጋል፣ ወይም የአይደንቲፊኬሽን ስራ ያስፈልጋል። ከአይደንቲፊኬሽን በኋላ ኢንተግሬሽን ነው፣ ወይም የማቀናጀት ካሉብን ችግሮች የትኛው የሀገር በቀል እውቀት ለየትኛው ተቋሞቻችን ሊሰሩ ይችላሉ። ይህንን ከሰራን በኋላ እንግዲህ በሂደት የሀገር በቀል እውቀቶች ሁሉም በአንድ ጊዜ ውጤት ያመጣሉ ማለት ስላይደለ፣ ችግሮች ሲኖሩ እንግዲህ እሴቶችን እየጨመርን መቀጠል አለብን። ስለዚህ አሁን ያለው ችግር በተለያዩ መንገዶች ሊፈታ ይችላል። አንደኛው ሰፊ ሀገራዊ ውይይት ነው። ሁለተኛ የሀገር ሽማግሌዎችና ማህበራዊ ተቋሞቻችንን አክቲቭሊ መጠቀም መቻል አለብን። የህዝብ ለህዝብ ግንኙነት ትስስሮች፣ የጋራ ፕሮጀክቶች፣ የጋራ የምንላቸው ነገሮች እንደገና መጀመር አለባቸው። የሀገር በቀል እውቀቶችም እንዲሁ ጥቅም ላይ መዋል አለባቸው የሚል ሀሳብ ነው።
ከውጥንቅጡ ወጥቶ ወደ ደህንነት መመለስ ቀላል ስላልሆነ በሂደቱ መዛል መሰላቸት ዋጋ መክፈል ቢበዛም ተስፋ አብሮ ሊቆይ ይገባል። ህብረተሰባችን ከመንግስት ጋር ከተለያዩ የሲቪል ማህበራቶች ጋር ተቀናጅቶ መስራት አለበት። በሀገር ተስፋ መቁረጥም አያስፈልግም። ኢትዮጵያ ከዚህ የበለጡ ክፉ ጊዜዎችን አልፋለች። ይሄም ጊዜ ያልፋል እና በሀገራችን ተስፋ መቁረጥ የለብንም። ይልቁንም እጅ ለእጅ ተያይዘን መስራት አለብን የሚል ሀሳብ ነው።